ሰላም ሰላም የአዲስ ሳይንስ ቤተሰቦች እንደምን አላችሁ? ዛሬ ያው በሌላው ቪዲዮ መጥቻለሁ ማለት ነው። እዚህ ጋር እንደምታዩት ስልክ ስንገዛ ኦሪጂናል ወይም ፌክ መሆናቸውን እንዴት እንለያለን የሚለውን ነገር ነው ይዤላችሁ መጣሁት። ባለፈው ያው እንደሚታወቀው ስለ ላፕቶፕ ማወቅ ስላሉብን ነገሮች ይዤላችሁ መጥቼ ነበር። በጠየቃችሁት መሰረት ዛሬ ኦሪጂናል ሳምሰንግ ስልኮችን እንዴት መለየት እንችላለን 5 ፓራሜትሮችን ይዤ መጥቻለሁ ማለት ነው። እነኚህ ፓራሜትሮችን አምስቱንም ቴስት ካደረግናቸው ፌክ ወይም ክሎንድ የሆኑ ሞባይሎችን ማወቅ እንችላለን ማለት ነው። ስለዚህ አሁን ላይ በቀላሉ ልንለያቸው እንችላለን። በጣም ፌክ ስልኮች የበዙበት ዘመን ስለሆነ እነሱን የምንለይባቸው ዋና ዋና ወይም ማኒፋክቸሮች ያስቀምጧቸው መስፈርቶችን ይዤላችሁ መጥቻለሁ ማለት ነው። እነኚህ 5 ፓራሜትር ናቸው። ስለዚህ ልክ እንደባለፈው ላፕቶፕ ከመግዛታችን በፊት ማወቅ ያሉብን ነገሮች 10 ነገሮች ብዬ ይዤላችሁ በቀረብኩት አይነት ማለት ነው። ስለዚህ የሞባይል ይዤላችሁ እንደምቀርብ ቃል ገብቼ ነበረ። ዛሬ የሳምሰንግ ኦሪጂናል ስልኮችና ፌክ ወይም ክሎንድ ወይም እነዚህ ተመሳስለው የተሰሩ ስልኮችን ለመለየት የምናስቀምጣቸው ፓራሜትሮችን ስቴፕ ባይ ስቴፕ አምስቱንም እናያቸዋለን ማለት ነው። እነኚህን ከጠቀምናቸው በቀጥታ ፌክ የሆኑ ስልኮችን የመለየት ብቃቱ ይኖረናል ማለት ነው። ስለዚህ እንደሚታወቀው ያው ብዙዎቻችን ስማርትፎን ስልክ እንጠቀማለን፣ ግን ስንገዛ አንዳንዴ እንሸውዳለን። እነኚህ ነገሮችን በምን ቴስት እንደምናደርግ ቀድመን የምናውቅ ከሆነ ስንገዛ እንሸወድም ማለት ነው። ስለዚህ እነኚህ ሳምሰንጎችን ያላቸውን ቢሄቨር ከክሎንድ ከሆኑት ጋር በምን እንደሚያመሳስላቸው በምን እንደሚያላቸው እናያለን ማለት ነው። ስለዚህ ይህን ቪዲዮ አብራችሁ እንዲቆዩ እጋብዛለሁ ማለት ነው። ኦኬ አሁን እንዳልኳችሁ 5 tricks to identify cloned phone ብዬ አንደኛ ያው ኦሪጂናል ቼክ የምናደርገው በሳምሰንግ ሰክሬት ኮድ ነው። ከነኚህ በጣም ብዙ ሰክሬት ኮዶች አሉ። አምስተኛ ላይ ጀነራል ቴስቲንግ ሞዶችን እናያለን ማለት በ5 ላይ የምታዩትን ጀነራል ቴስቲንግ ሞድ ሳምሰንግ ሰክሬት ኮድ አለው። ኮኮብ #0 ኮኮብ በእነኚህ ቴስት እናደርጋለን ማለት ነው። ስለዚህ በጣም ብዙ ናቸው እነኚህ ቴስት ኮዶች። ቼክ የምናደርግ ከሆነ እነዚህ በሙሉ የሚመልሱ ከሆነ በትክክል ኦሪጂናል ነው ማለት ነው። ስለዚህ ይሄን ጀነራል ቴስቲንግ ሞዱን እንየው። እዚህ ጋር እንደምታዩት ይሄኛው ስልክ ቴስት ልትደረግ ነው ማለት ነው። ጀነራል ቴስቲንግ ሞድ ነው ቼክ የምናደርገው። ጀነራል ቴስቲንግ ሞድ ካሉት የሳምሰንግ ሰክሬት ኮዶች ውስጥ አንዱ ነው ማለት ነው። እነሱ በትክክል ሪስፖንስ የሚመልስ ከሆነ ስልኩ ኦሪጂናል ቢሄቨር አለው ወይም ኦሪጂናል ወይም ጄኑን ነው ማለት እንችላለን ማለት ነው። ስለዚህ እዚህ ጋር ቀጥታውን ቴስት ሞዱን ነው የምናስገባው ማለት ነው። ቴስት ሞዱን ካስገባን በኋላ ድን ኮኮብ መሰላል 0 ኮኮብ መሰላል። ስለዚህ እኛውን ራን ስናደርገው ዳይል ስናደርገው እነኚህ ቴስት ሞዶች ይመጣሉ። እዚህ ጋር በጣም ብዙ ቴስት ሞዶች አሉ። እነኚህ ቴስት ሞዶች እያንዳንዳቸውን ከለር ቴስት አለ፣ ስክሪን ቴስት አለ፣ ሴንሰሩን ቴስት እናደርጋለን፣ ታቹን የተለያዩችን ፓራሜትሮች ቼክ እናደርጋለን። ለምሳሌ እዚህ ጋር ከለር ቴስት ነው የምታዩት። ግሪን የሚለውን ስነካው ግሪን ነካል። ስለዚህ ስክሪን ቴስት እያደረግን ነው። ብሉ ስናል ብሉ። ኖርማሊ የተለያዩ ፓራሜትሮች አሉ። እነኚህን ቴስት እያደረግንበት ነው ማለት ነው። ስለዚህ ጀነራል ቴስቲንግ ሞድ ነው። እነዚህን በትክክል ሪስፖንስ የሚያደርግ ከሆነ ስልኩ ኦሪጂናል ነው ማለት መውሰድ እንችላለን ማለት ነው። እንደምታዩት እዚህ ጋር የሚቀመጡን የቴስት ጀነራል ቴስቲንግ ሞዶች ናቸው። ይሄኛውን ቴስት ቼክ ማድረግ አለብን ማለት ነው። በትክክል ስንገዛ ከነኚህ ውስጥ ፎርጅድ ስልኮች ምላሽ አይሰጡንም ማለት ነው። ምላሽ ስለማይሰጡ አንዱ ላይ ፌል ያደርጋሉ። እነኚህ ሰክሬት ኮዶች ዳያግኖሲስ ወይም ቼክ ማድረግ አይችሉም ማለት ነው። ስለዚህ አንዱ ስልኮቹ ኦሪጂናል ናቸው ፌክ ናቸው የሚለውን ነገር ለማወቅ ቴስት እናደርጋለን። ካሜራውንም እንደዚህ ቴስት እናደርጋለን ማለት ነው። በጀነራል ቴስቲንግ ሞድ ውስጥ አለ ማለት ነው። ስለዚህ አሁን ካያችኋቸው በርካታ የሴክሬት ኮዶች ውስጥ አንዱ ይሄኛው ነው። ሌሎችም አሉ በጣም ብዙ። እነሱን ቴስት ታደርጋላችሁ። ለእነሱ ሪስፖንስ ትክክለኛ ሪስፖንስ የሚሰጧችሁ ከሆነ ፎርጅድ አይደለም ስልኩ ኦሪጂናል ነው ማለት ነው። የተለያየ እዚህ ጋር ጀነራል ቴስቲንግ ሞድ ላይ ስክሪን ታች ቴስት እናደርጋለን። ሴንሰሩ ለምሳሌ እዚህ ጋር ሴንሰሩን ተመልከቱት። ሴንሰሩ ኖርማል ነው ሴንስ የሚያደርገው ማለት ነው። ስክሪን ሴንሰሩ ያው ስልኮች እንደሚታወቀው ኦሪጂናል ስልኮች ሴንሰራቸው አሪፍ ነው በጣም። ለምሳሌ ስልክ ስንደውል ወደ ጆሮአችን ስናስጠጋው ላይቱ ይጠፋል፣ ከጆሮአችን ስናርቀው ይጠፋል። ያ ሴንሰሩ በጣም አሪፍ ነው ማለት ነው። ስለዚህ እነዚህን ጀነራል ቴስቲንግ ሞድ ተጠቅመን
የስልኩን ሪስፖንስ ምናምን ማወቅ እንችላለን ማለት ነው። በጣም ብዙ ቴስቶች አሉ ማለት ነው። እኛው ስክሪን ታች ስክሪን ቴስት ለማድረግ ከፈለግን ማለት ነው ይሄ በሰመረበት ላይ ግሪን መስመር ያሰምራል ማለት ነው። ለምሳሌ እዚህ ጋር እንደምታዩት ማለት ነው ታች ስክሪን ቴስት ለማድረግ ማለት ነው። ፎርጅ ወይም ደግሞ እነዚህ ክሎንድ ስልኮች ታቻቸው ኦሪጂናል አይደለም። አንዳንዴ በታቹ ራሱ ሪስፖንስ ላይ ሰጠን ይችላል ስንጽፍበት ማለት ነው። ኦሪጂናል ስልኮች ደግሞ በቀላሉ ሪስፖንስ ሊሰጡን ይችላሉ ለተቻችን ማለት ነው። ይሄ ነው ኖርማሊ እዚህ ጋር የምታዩት ስክሪን ታቹን ስክሪን ነው ቴስት እያደረገ ያለው ማለት ነው። ስለዚህ ቀጥ ብሎ ለዚህ ቴስት ማድረግ እንችላለን ማለት ነው። ኦኬ ሁለተኛው ፊዚካል አትሪቢዩታቸውን ባህሪያቸውን በማየት ነው። አንደኛ ስክሪን ብራይትነሱን ቼክ እናደርጋለን። ሁለተኛ ዳር ላይ ያለው ስፔስ ፍሮም ስክሪን ቱ ኤጅ። ሶስተኛ ፓወር በተኑ ራሱ ስክሪን ግላስ ማቴሪያል እነኚህ ቼክ የምናደርግባቸው። ለምሳሌ ስክሪን ብራይትነሱ በጣም ደማቅ ነው ኦሪጂናል ስልክ ማለት ነው። ቫይብረንሲውን በጣም አሪፍ ነው። ግን ፎርጂ ስልኮች ደል ከለር ነው ያላቸው። ብራይትነሱን እስከ መጨረሻው እንኳን የሚጨምሩት በጣም ፍዝዝ ያለ ነው። ሁለተኛው ጠርዝ ላይ ያለው ከስክሪናቸው ጠርዝ ላይ ያለው ስፔሱ በጣም ጠባብ ነው። እዚህ ጋር አሳያቸዋለሁ ማለት ነው። በጣም ስፔሱ ጠባብ ነው። ሶስተኛ ፓወር በተኑ ሰፓሬትድ ፍሮም ዘ ቮሊዩም በተን አት ሪዝኔብል ዲስታንስ ነው። ከቮሊዩም ፓወሩ ዲስታንስ አለው ማለት ነው። ሌላው ግሪን ግላስ ማቴሪያሉ ብሩሽ ስናደርገው በፊንገራችን ኦን እንትን ላይ ግላስ ፕሮፐርቲ ያለው ላስቲክ ፕሮፐርቲ ያለው ለምሳሌ ኤጁ ያልኳችሁ እቺ ነው። ጠርዝ ላይ ያለችው ኤጅ በጣም ጠባብ መሆን አለባት ኦሪጂናል ስልክ ለመሆን ማለት ነው። በጣም ስፔሱ ሰፊ ከሆነ ኦሪጂናል ነው ማለት እንቸገራለን ማለት። ሌላው ብራይትነሱን እስከ መጨረሻው ስንጨምረው በጣም ላይት አለው ከፍተኛ ላይት ኢቭን ኢፍ ቀን እንኳን ቢሆን ማለት ነው። ግን እስከ መጨረሻው ያገነው ምንም ለውጥ ከሌለው ኦሪጂናል ነው ማለት ይከብዳል ማለት ነው። ስለዚህ ፊዚካል አትሪቢዩቶችን እዚህ ጋር አስቀመጥኳቸው ፊዚካል አትሪቢዩቶች ቼክ በማድረግ ማለት ነው ጠርዝ ላይ ያለው ስክሪን ዲስታንሱን ቼክ በማድረግ ማወቅ እንችላለን ማለት ነው። ሶስተኛ ቬሪፋይ ስፔሲፊኬሽን ፍሮም ቦክስ ስንገዛው የስልኩና ቀፎውን የካርቶኗን ማለት ነው ከሷ ጋር ያለውን ሴሪያል ነምበር በማመሳሰል ተማሳይ ከሆነ ኦሪጂናል ነው ማለት ነው። ስለዚህ ብዙ ጊዜ ኢትዮጵያ አይነት ሀገሮች ቀፎዋቸውን ጥለው ነው ኖርማሊ ስልኮቹን ብቻ ይዘው የሚሰጡን። ግን ቀፎ የስልክ ቦክሱ ማለት ነው ካርቶኗ የምትኖር ከሆነ ሴሪያል ነምበሩና የራሱን ቼክ እናመሳስላለን። ለምሳሌ እዚህ ጋር ይሁት የኛውን ስልክ አብሮት ከመጣው የቀፎ ጋር ለማመሳሰል ነው ማለት ነው። ቀጥታ ሴሪያል ነምበሩን ዲስፕሌይ ካደረግን በኋላ 0 አሁን ሴሪያል ነምበሩ እዚህ ጋር መጣልን ማለት ነው። እነዚህ ሴሪያል ነምበር 15 ዲጂት መሆኑን ቼክ ማድረግ አለብን። 15 ዲጂት ናቸው ሴሪያል ነምበሮች ትክክለኛ ሴሪያል 1 ሴሪያል 2 ሴሪያል ነምበሮች አሉ። እነሱን ከቀፎ ጋር እናመሳስላለን ማለት ነው ስንገዛው። ስለዚህ ሁለቱ ካልተመሳሰለ ፎርጅን ነው ማለት ነው። አንዱ መስፈርት ቼክ የምናደርግበት መንገድ ማለት ነው። ስለዚህ ኖርማሊ አብሮ ከመጡ ካርቶን ጋር ቼክ እናደርጋለን ማለት ነው። ስለዚህ ኦሪጂናል አይሆንም ማለት ነው። አንዱ መስፈርት ነው ማለት ነው። አራተኛ ቼክ ሳምሰንግ አይኤምኢ ነምበር። የኛው አይኤምኢአይ ነምበር ቼክ እናደርጋለን ማለት ነው። አይኤምኢ ነምበር ያው እንደርኳችሁ ኮከብ መሰላል 06 ላይ ዳይል ካረግን አይኤምኢ ነምበሩ ይመጣል ማለት ነው። ከዛ ከቀፎ አባውት ከሚለው ጋር ሄደን ቼክ እናደርጋለን። አንደኛ ሁለተኛ 15 ዲጂት መሆኑን ቼክ እናደርጋለን። ኢንተርናሽናል ሞባይል ኢኩዊፕመንት አይደንቲቲ ነምበሮች ናቸው ቼክ እናደርጋለን ማለት ነው። ስለዚህ እነኚህን በአይኤምኢ ነምበር ስልኮችን ቼክ ልናደርግ እንችላለን ማለት ነው። አንዱ ቼክ ማድረጊያ ፓራሜትር ስለሆነ ማለት ነው። ስለዚህ ፎርጅድ ስልኮች አይኤምኢ ነምበራቸው 15 ዲጂት ላይ ሞላ ይችላል ወይም ደግሞ የተለያዩ እንትኖች ሚስማች ነገሮች ታዩባቸዋላችሁ ማለት ነው። ያኔ ኦሪጂናል ስልክ ነው ለማለት እንቸገራለን ማለት ነው። ስለዚህ አይኤምኢ ነምበሩን ለመጠቀም በዚህኛው ስልክ ትጠቀማላችሁ ማለት ነው።
እንደምታዩት ያው 2 ሮ ባለው አይሚን ነምበራችን ግን 15 ናቸው። አምስተኛ መጨረሻው ኮንዳክት ፐርፎርማንስ ቴስት ነው። ፐርፎርማንስ ቴስቶችን ቼክ እናደርጋለን። ካፕቸር ሳም ፒክቸርስ ኦሪጂናል ስልኮችን በተደጋጋሚ ካሜራ ላይ ስታነሱ ተደጋግማችሁ ስታነሱ መሀል ላይ ፌል አያደርጉም፣ እስከመጨረሻው ይቀጥላሉ። ለምሳሌ 20 ጊዜ ደጋግማችሁ ካሜራ ብታነሱ ኮንቲኒዩስ ናቸው። ፎርጂ ስልኮች ግን አንድ ደጋግማችሁ የምታነሱ ከሆነ ስታክ ያደርጋሉ ማለት ነው። ሁለተኛው ሃይ ጌም ስንጫወትባቸው በደንብ ስንጫወትባቸው ፌል ያደርጋሉ ማለት ነው። ስለዚህ ኦሪጂናል ስልኮችን በተደጋጋሚ ስናነሳባቸው እንትን 20 ጊዜ እንኳን በፍጥነት ማለት ነው በፍጥነትም ያነሳሉ፣ ሪስፖንስ ይሰጣሉ። እነዚህኞቹ ግን ሪስፖንስ አይቶ ፌል ያደርጋሉ። ሶስተኛው ተርን ኦፍ ዲቫይስስ ዲቫይሱን ተርን ኦን ሻትዳውን ስናደርገው ኦሪጂናል ስልኮች አውቶማቲካሊ ይዘጋሉ ማለት ነው። እነዚህኞቹ ግን ለመዝጋት ብዙ ሰዓት ይቆያሉ ማለት ነው። ስለዚህ የተለያዩ እዚህ ጋር ፐርፎርማንስ ቴስቶችን በማድረግ ኦሪጂናል ስልኮችን ማወቅ እንችላለን ማለት ነው። ኦሪጂናል ስልኮችን ማወቅ እንችላለን ማለት ነው። ሻትዳውን ስናደርገው ቶሎ የሚዘጋው ከሆነ በቃ አሪፍ ነው ማለት ነው። ስለዚህ ቶሎ አይዘጉም ማለት ነው። ክሮንዶ የሆኑ ስልኮች ማለት ካሜራን ደጋግመን ስናነሳባቸው በተመሳሳይ ኳሊቲ የቪዲዮ የኢሜጅ ኳሊቲ ሁሉንም ያነሱልናል ማለት ነው። ስለዚህ የኛው አንዱ ቴስት ነው ማለት ነው። እነዚህ ፐርፎርማንስ ቴስቶች በማድረግ ያው ስልካችንን ለማወቅ እንችላለን ማለት ነው። የዛሬን ጨርሻለሁ። በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ባይ